የዋሳ ከተማ ፕሬዝዳንት ተነሱ አመራሮቹ አሰልጣኞቹን ጠብቆ አሉ ዘገባው የመላኩ ወልደ ሰንበት ነው በኢትዮጵያ ፕሪምየር ሊግ እግር ኳስ ውድድር 17ተኛ ደረጃ ላይ የሚገኘው የሐዋሳ ከተማ ክለብ ፕሬዝዳንት ከኃላፊነት መነሳታቸውና አመራር የቡድኑና አሰልጣኞች ጠብቁ ሲሉ ማስጠንቀቃቸው ታወቀ ይህ ከተማ ቡድን በኢትዮጵያ ፕሪምየር ሊግ እስካሁን ባደረጋቸው ስድስት ጨዋታዎችም ሰባት ነጥብ በማስመዝገብ አስራ ሰባተኛ ደረጃ ላይ ይገኛል ይህን ተከትሎ በቡድኑ ላይ ከፍተኛ ተቃውሞ በደጋፊውና በአመራሩ ዘንድም ተነስቷል የክለቡ አመራርም በሳምንቱ መጀመሪያ የቡድኑ ተጫዋቾች ሰብስቦ ያናገረ ሲሆን ትላንት ደግሞ የአሰልጣኝ ቡድኑን አባላት በመሰብሰብ በቡድኑ ወቅታዊ ሁኔታ ላይ አነጋግሯል በውይይቱም በርካታ ጉዳዮች ተነስተው ውይይት ተደርጎባቸዋል በተለይም ደግሞ የቡድኑ ውጤት ማጣት ከምን የመጣ ነው ችግሩ ምንድን ነው ሲል አመራሩ አጥብቆ ጠይቋል የአሰልጣኝ ቡድኑ አባላትም ለቡድኑ ውጤት አለማምጣት ክለቡ የገባውን ግዴታ በጊዜና በወቅቱ መውጣት አለመቻሉን እንደ ትልቅ ችግር አስቀምጠዋል የክለቡ አመራሮች በበኩላቸው ይህን እንደማይቀብሉ በመግለጽ ቡድኑ እያስመዘግበ ባለው ውጤት በጣም ማዘናቸውን በምሬትና በቁጣ መግለጻቸውን የክለቡ ታማኝ ምንጮች ለብስራት ቴሌቪዥን ተናግረዋል የክለቡ አመራሮች በውይይቱ ማብቂያ የክለቡ ስራ አመራር ቦርድ የሚሰጠውን የመጨረሻ ውሳኔ ጠብቁ ሲሉ በአሰልጣኝ ቡድኑ አባላት ላይ ቦርዱ ውሳኔ ሊሰጥ እንደሚችል ፍንጭ መስጠታቸውን ለማወቅም ችለናል ውሳኔያቸው ምን ሊሆን እንደሚችል ግን በይፋ የተገለጸ ነገር የለም የስራ አምራር ቦርዱ የመጨረሻ ማስጠንቀቂያ አሊያም በጋራ ስምምነት የመለያየት ውሳኔ ሊሰጥ እንደሚችል ግን እየተነገረ ይገኛል ይህ በእንዲህ እንዳለ የክለቡ ፕሬዚዳንት አቶ ብሩክ ሰለሞን ከሀላፊነታቸው መነሳታቸው ታውቋል እንዴትና በምን ምክንያት ይነሱ እንደቻሉ ክለቡ በይፋ ያለው ነገር ባይኖርም በግል ስራቸው ባገኙት እድገት ሳቢያ ከስፖርት ክለብ ሀላፊነታቸው እንደተነሱ ግን ተነግሯል